ክልላዊ መንግስት አመራሮችና ህዝቦች እንደዚሁም በዚህ ጉባኤ ላይ የተገኛችሁ ተጋባል ስለሆነ እንኳን ሁላችንም ለስድስተኛ ዓመት የታላቁ ኢትዮጵያ ህዳሴ ግድብ እንግዲህ በተለያዩ መድረኮች ስለ ፕሮጀክቱ ብዙ ስለሚባል ያው ዛሬ በግንባር እናንተ ጋር ከመገናኘቴ ውጪ የተለየ ነገር ይኖራል ብዬ አልገምትም። ሆኖም ግን በቀጣይ ባሉት ስላይዶች አማካኝነት ስለ ፕሮጀክቱ ትንሽ ገለጻ አድርግላችኋለሁ። እዚህ እንደምታዩት በሀገራችን የትኛው ቦታ ላይ አባይ ኢትዮጵያን ለቆ ከመውጣቱ በፊት ድንበር ላይ እየገነባ ነው ያለበትን ሎኬሽን ለማሳየት ነው ይሄ ማፕ የሚያሳየን። ግድቡ ወይን ፕሮጀክቱ የተለያዩ ፊቸርስ አሉት። እዚህ እንደምታዩት ዋናው ግድብ ሳድልዳም የምንለው ግድቡ በሚሞላበት ጊዜ የምናስተነፍስበት በሮች ስፒሎይስ የምንላቸው ጣቢያው፣ እንደዚሁም በአጠቃላይ ይሄ ኢትዮ ሱዳን ቦርደር ነው። ይሄ ሱዳን ክልል ነው። ይሄ ሀገራችን ክልል ነው። በሰው ሰራሽ በግድቦቹ ምክንያት የሚፈጠረውን የሰው ሰራሽ ልኬታ ነው የሚያሳየው። ወደ 187400 ሄክታር ያህል የሚሸፍን ቦታ ነው የሚሆነው። ያው ምን ያህል ቦታ እንደሚሸፍን ስለ ሰው ሰራሽ ሐይቅ በተከዜ የምታውቁት ስለሆነ እዚህ ላይ ብዙ የምንገባበት አይደለም። በኋላ በዝርዝር እናየዋለን። በተለያዩ መድረኮችም እንግዲህ ፕሮጀክቱ ዓለም አቀፍ ደረጃውን ጠብቀን ኃላፊነት በተሞላበትና ፕሮፌሽናል በሆነ መንገድ እየሰራን ነው። ፕሮጀክት ግንባታ በሚወሳበት ጊዜ ዲዛይን ማቴሪያል እና ወርክማንሺፕ ወይም በተለይ ዲዛይኑ በዚህ ጉዳይ ላይ ያው ጥያቄ የለም ማለት ነው። ስለዚህ ሁሉንም በዚህ ጉዳይ በግንባታውም ከግንባታውም በኋላም ኦፕሬሽን እና ሜንቴናንስ የምንላቸው ጉዳዮች አሉ። የታችኞቹን ተፋሰስ ሀገሮች የውሃ ፍላጎትን ባገናዘበ መንገድ በዲዛይናችን ውስጥ አስገብተን አሞላላችንም ደግሞ እንደዚሁ ፕሮግረሲቭ ኢምፓውንዲንግ ስትራቴጂ በመከተል ያው ኃላፊነት በተሞላበት ሁኔታ እየሰራን ነው። ታላቁ ኢትዮጵያ ህዳሴ ግድብ ፕሮጀክት ሁላችንም እንደምናውቀው ያው የድህነት ድርቷችንን ማውለቅ የጀመርንበት ለዓለም ህዝቦችንም ለኛም የገለጽንበት ትልቅ ክስተት ነው። ድሆች ነን፣ ድህነታችንን ሌላ ይንገረን አላልንም። ድሆች ነን፣ ከድህነት መውጣት አለብን ብለን ቆርጠን ተነስተን ይሄው ለውጥ እያመጣን ነው። ለዚህ ደግሞ ትልቁ መነሻ ዛሬን ሁላችንም በእንዲህ በተደላደለ ሁኔታ እንድንኖር ከዛሬ በርካታ ዓመታት 10 ዓመታት በፊት ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ አባቶቻችን ይሄንን ቀን ያዩ ትልቅ መስዋዕትነት ከፍለውልናል። ዋጋ ማይተመለትን ዋጋ ትልቅ ስጦታ ተውልን ሄደዋል። በዚህ ሂደትም አካላቸውን ያጡ ወገኖች አሉ። በዚህ ሂደትም ይሄን ቀን ለማምጣት የተጉ አመራሮችና ህዝቦች አሉ። የነሱ ውጤት ነው እንግዲህ አገራችንን በእንዲህ አይነት ሁኔታ ለውጥ በሚያሳይ ሁኔታ ለውጥ በሚያመጣና ለሌሎች ዓለም ህዝቦች ጭምር ምሳሌ በሆነ ሁኔታ እንድንሄድ ያደረገን ያለው። ለመለወጥ ትራንስፎርም ለመደረግ ሁላችንም ፍላጎት አለን። እንደ ሀገር እንደ ህዝብ ትልቅ ቪዥን አለን። ታላቁ መሪያችን ሌጋሲያቸው ተተውልን የሄዱት ሁሌም በሁላችንም ተተክሎ ይሄንኑ ለማስቀጠል የምንተጋበት ጊዜ ላይ ደርሰናል። የተፈጥሮ ሀብት አለን። ሁሉንም እንደዚሁ እንግዲህ አንድ ላይ በማዋሃድ የተለየ ፕሮጀክት በአገራችን እየሰራን ነው። የተፈጥሮ ሀብታችንም ከውሃ በስምጥ ሸለቆ በጂኦተርማል የ13 ወር ጸጋ ምንላት አገራችን በፀሐይ አሸጎዳ ላይ እንዳደረግነው የዊንድ ፋርም በአብዛኛው በአጠቃላይ ሁሉንም ተፈጥሮ የቸራት አገራችንን ሁላችንም በጋራ እያነጽን ነው። በአጠቃላይ ይሄ ፕሮጀክት ትልቅ በዓለም አቀፍ ደረጃ የሃይድሮ ፓወር ፕሮግራም ነው። ለኢትዮጵያ፣ ለአፍሪካ፣ ለአጎራባች ሀገሮቻችን ብቻ አላልንም። ፓወር ፎር ኦል ብለን ነው በትልቅ ተነሳሽነት እያለማን ያለ ነው። ለሌሎችም ትልቅ ተስፋ ሆነናል። በገዳሪፍ በኩል ለሱዳን እያካፈልን ነው። ለጅቡቲ እያቀረብን ነው። ወደ ኬንያ ለመሄድ የኮንትራክት ስምምነቱ አልቆ ወደ ትግበራ እየገባ ነው። እንዲህ ያን አካባቢዎችንም ሁሉ ለመመገብ ነው ትልቅ ስራ እየተሰራ ያለው። ስለዚህ ሁሌም እንደምንለው የኤነርጂ ፖቨርቲን ካጠፋን አጠቃላይ ድህነትን አጠፋን ማለት ነው። ስለዚህ ኤነርጂ ሁሌ ለአንድ ቀጣይነት ላለው ልማት
የጀርባ አጥንት መሆኑን ሁላችንም እናቃለን መንግስታችንም ከዚህ አንጻር እየሄደበት እንደሆነ ሁላችንም እየደገፍን እንዳለን እንደምሳሌ ምን ቆጥራቸው የተከዘ ኃይል ማመንጫ ታዳ በስቱን በአንድ አመት ወደ ስራ ያስገባች ሀገር ኢትዮጵያ ብቻ ናት። ስለዚህ ይሄ በቀድሞው ጠቅላይ ሚኒስትራችን አቶ መለስ ዜናዊ አማካኝነት በአንድ አመት ውስጥ ነው በተከታታይ እነኚህን ጣቢያዎቻችን ወደ ስራ ያስገባነው። ይሄ የተለየ ያደርገናል። በአንድ አመት ውስጥ 3 ኃይል ማመንጫ ጣቢያዎችን በተለይ ሃይድሮ ወደ ስራ ያስገባ ሀገር የለም። በዚህ ምክንያት ልምዳችንን ምናካፍልበት ደረጃ ደርሰናል። የምንሰራው ስራ ባለም አቀፍ ደረጃ ዓለም አቀፍ ደረጃውን ተጠብቀን እየሰራን ነው እንላለን እንጂ ማጣቀሻ ሆነናል። በአጠቃላይ ይሄንን ያው ሁላችንም እንደ ህዝብ እንደ ዜጋም እንድናስበው የሚገባ ነው። ይሄ መታዩት ሁሌም የምንገልጸው የኃይል ማመንጫ ጣቢያው ግንባታና የተለያዩ ክፍሎችን የሚያሳይልን ነው። ይሄ ዋናው ግድብ ነው። እንግዲህ ካለው ጊዜ አንጻር ፈጠን እያልን ነው የምንሄደው። ስለ ሃይድሮ ግንባታ በተለይ በተከዜ ላይ ያያችሁት ስለሆነ ወደ ዋና ዋናዎቹ ወደ መጨረሻው ዳሉት ዘርዘር ባለ ሁኔታ ስለ ጥቅሙ እንገልጻለን። ሌላው ሳድልዳም የምንለው ቀደም ሲል እንደገለጽኩት የግድቡ አካል የሆነ የግንባታው ክፍል ነው። በሴክሽን ስናየው ይሄንን ይመስላል። የነኚህ ግንባታዎች ዋና አላማ እንግዲህ የኤሌክትሪክ ኃይል ለማመንጨት ነው። ይሄንን የኤሌክትሪክ ኃይል ለማመንጨት በአባይ ወንዝ ላይ እዛ ቦታ ላይ ይሄንን ስራ እየሰራን ነው። አባይ በእንዲህ አይነት ሁኔታ ቀጥ ብሎ ይፈስ ነበር። እዚህ እንደምታዩት ዳይቨርት አድርገነው ይሄንን በግራ በኩል ያለውን ስራ መስራት እንድንችል ሁኔታዎችን በመፍጠር የግድቡን ግንባታ በተከታታይ መስራት አስችሎናል። እዚህ የምታዩት አባይን ለመጀመሪያ ጊዜ ወንዙን ወለሉን የደረስንበት ወቅት ላይ መሆኑን ነው። እዚህ ለበርካታ ዓመታት ሲፈስ የነበረውን ወንዝ ፓምፕ አድርገን በማውጣት እዚህ ያለውን የተጠራቀመ አሸዋና ጠጠር በማውጣት የከርሰ ምድር ፍተሻ በጥልቀት በማከናወን ከስር ጀምረን ወደ ላይ በመታዩት አይነት ሁኔታ ግንባታዎቹን እየከታተል እየገነባን በመቀጠል ሪዳይቨርሽን የምንለውን ዳይቨርት አድርገነው የነበረውን የውሃ ክፍል በሰው ሰራሽ በሆነ የግንባታ ክፍል እንዲያልፍ አድርገናል። ይህ የምታዩት እንግዲህ በዛ ምክንያት የግድቡን የተለያዩ ክፍሎች በየደረጃው እየገነባን መውጣታችንን ለማሳየት ነው። ይሄ የተለያዩ እንግዲህ በአብዛኛው ብዙዎቻችሁ መጥታችሁ አይታችሁታል። የግንባታውን ፕሮግረስ ነው የሚያሳየን። ይሄ የምታዩት ሪዳይቨርት ካደረግን በኋላ ግንባታውን ስናጠናቀቅና አጠናቀን ውሃው በእነኚህ ቦክስ ከልቨርቶች አማካኝነት ሲፈስ ነው የምናየው። ይሄ በአጠቃላይ እንግዲህ ይሄንን ሁኔታ ለመፍጠር የሰራናቸውን ስራ ነው የሚያሳየው። እንደምታዩት በየጊዜው እያደገ ግንባታው ይሄ በዚህ በኩል የምታዩት የታችኛው ተፋሰስ አቅጣጫ ነው ወይም አባይ ወደ ታች የሚፈስበት፣ ይሄኛው ደግሞ ውሃው የሚተኛበት አካባቢ ነው። በዚህ መንገድ እንግዲህ ይሄ ውሃ የሚተኛበት አካባቢ ሆኖ የተነሳ ፎቶግራፍ ነው። ውሃ በሚያዝበት ጊዜ ይሄ እንግዲህ ታሪክ ይሆናል ማለት ነው። የሚያየው አካል አይኖርም። እነኚህ የምታዩቸው የተለያዩ የግንባታው ክፍሎች ናቸው። በብረታ ብረትና ኢንጂነሪንግ ኮርፖሬሽንም የሚሰሩ የሃይድሮሜካኒካል የኤሌክትሮሜካኒካል ስራዎች አሉ። እንደምታዩት ይሄን ጠፍጣፋ ብረት ከመጣ በኋላ በመቆልመም በመጠቅለል በይዶ በአስተማማኝ ሁኔታ ተክሎ ወደ ስራ ማስገባት ኮሚሽን አድርጎ በመጨረሻም ማስረከብ የመሳሰሉትን ስራዎች በማጠቃለል ልክ በአባይ ወንዝ ላይ ስራ ለመስራት ከወሰነው ውሳኔ ባልተናነሰ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ደግሞ በዚህ ግንባታ ላይ እንዲገባ ተደርጓል። ስለዚህ ሁሌ ከማሰብ አልፈን ወደ ተግባር ሄደናል ማለት ነው። ካልጀመር ነው መንገራገጭን እየፈራን አንድ ነገር ካላደረግን ሁሌ በሐሳብ ውስጥ ነው የምንገባው። ሁሌ ከዛ አሮንቃ መውጣት አንችልም። ይሄ ነው እየሆነ ያለው በአገራችን ውስጥ። ይሄንን ማድረግ ችለናል። ለምን ቻል? መንገድ ስላለን ነው። ያ መንገድ እንዴት መጣ? ወገኖች ትልቅ መስዋዕትነት ስለከፈሉልን ነው።
እኛ ደግሞ በተሻለ ወቅትና በተሻለ ጊዜ ነው ያለነው ትንሽ ያለበን ትንሽ እንቀራረብ ትንሽ እንደናነቅ ነው በዚህ ምክንያት ለውጥ ማምጣት ይችላል ስለዚህ ይሄ የምታዩት የተለያዩ የግንባታው ክፍሎች ናቸው የኤሌክትሮሜካኒካል የሃይድሮሜካኒካል ስራዎች እዛው ሳይት ላይ የተመረጡ ተጭነው መተው ለተከላ ዝግጁ የሆኑበትን ሁኔታ ነው የምናየው ስለዚህ እንግዲህ ከዚህ ስላይድ ወይንም ከዚህ ፕሬዘንቴሽን በበለጠ ያው በተለያዩ ግዚያቶች እየመጣችሁ ያያችሁት ፕሮጀክቱ የደረሰበትን ሁሌ ባላችሁበት ሆናችሁ እየደገፋችሁ እየተከታተላችሁ እዛም በመምጣት ትልቅ መለኪያ እና ዋጋ ማይተመንለት አቅም እየፈጠራችሁልን እዚህ ደርሰናል ስለዚህ ይሄ ደግሞ መታዩት የሳድል ዳሙ ነው የያንዳንዳቸው ጥቅሞች ያው ቴክኒካል ስለሆነ መዘርዘሩ አስፈልጊ አይደለም ግን ደረጃው ተጠብቆ በመልካም ሁኔታ እየሰራን ያለ መሆናችንን ለማሳየት ነው ይህ በዘመናችን በአገራችን በቴክኖሎጂው የተለየ የኮንክሪት አደራረግ ስልት ነው እዚህ የምናየው በሳድል ዳሙ ላይ ይሄ በስሩ ውሃ ሰርጎ እንዳይሄድ እንደዚሁም በመታዩት በኩል ውሃ አልፎ እንዳይሄድ በአጠቃላይ አስፈላጊው ስራና ጥንቃቄ ተደርጎ እየተሰራ ያለ መሆኑን ለማሳየት ነው በግድቦቹ ውስጥም እንደዚሁ ግድቦቹን ጤንነታቸውን የምናይበት የተለያዩ የኢንስፔክሽን ጋለሪዎች አሉ በመልካም ሁኔታ እየሄዱ ነው ይሄ የደረስንበትን የስራ ደረጃ የሚያሳይ ነው ኮንክሪት የምንለው ወይ ማርማታ ምለው ወደ 950 ሺ ኪዩቢክ ሜትር እንደዚሁም ሳድል ዳሙ ላይ ወደ 9.5 ሚሊዮን ኪዩቢክ ሜትር ይሄ ሁሉ ወዴት ያመራን እንደሆነ ያው ገላጭ ነው ማለት ነው በጣም ትልቅ ስራ ነው በኤሌክትሮሜካኒካል ሃይድሮሊክ ስቲል ስትራክቸር በብረታ ብረትና ኢንጂነሪንግ ኮርፖሬሽን የሚሰሩት ማለት ነው የማኒፋክቸሪንግ የፋብሪኬሽን ትራንስፖርት ኢንስታሌሽን ኤንድ ስቶሬጅ ምንላቸው ስራዎች የምንጣሮም ስራ አለን ውሃው የሚተኛበት አካባቢ ያለው ደን መቆረጥ ስላለበት እዛ ተተነው ቢቀር በውሃ ተውጦ የሚያስከትለው አሉታዊ ተጽዕኖ ስላለው በዚህ ምክንያት ባጠና ነው የኢንቫይሮንመንታል ኤንድ ኢምፓክት ሶሻል ኢምፓክት አሰስመንት በኢንቫይሮንመንታል ኤንድ ሶሻል ኢምፓክት አሰስመንት የማህበረሰብ ጥናት ማለት ነው ከስነ ምህዳሩ ጋር በተገናኘ ያ ጥናት ባሳየን መሰረት ነው ይሄን እንደን የምንመነጥረው ይሄም ከብረታ ብረትና ኢንጂነሪንግ ኮርፖሬሽን ጋር በመሆን ነው የምንሰራው የተበታተኑ ቢሆኑም የመልሶ ማቋቋምን ስራ በዛ ክልል ውስጥ እንሰራለን መንገዶች የተለያዩ ስራዎችን ሰራለን ወደ 110 ኪሎ ሜትር የሚደርስ ሁለገብ መንገድ ለማንኛውም ወቅት አገልግሎት የሚያገለግል ሰርተን አሁን ለትራፊክ ክፍት ለማድረግ ዝግጅት ላይ ነን ድልድዮችም እንደዚሁ ማለት ነው እንግዲህ ከመጣው አይቀር ከተሰበሰብና አይቀር የተወሰነ ነገር ግንዛቤ እንዲኖር በሚል ነው የተወሰነ ደቂቃ ቢሸርፍም እንግዲህ ያው አስተያየት እንዲሰጥ ለመጠየቅ ነው እንደዚህ የምታዩት በብረታ ብረትና ኢንጂነሪንግ ኮርፖሬሽን የሚሰራ ይሄ ጠፍጣፋ ብረት ነው በእንዲህ አይነት ተቆልሞ ነው ወደ ስራ የሚገባው አካባቢያችን በጣም ሙቀታማ ነው ሙቀቱ እንግዲህ አሁን አካባቢያችን ምን ያህል እንደሆነ ይሄ ብረት ነው ሙቀቱ ሙቀት ነው ያን ሁሉ እንዴት በጽናት እንደምንወጣ እንደሚወጡ መገመት እንድትችሉት ብዬ ነው ያንን ግን የሚሰማው ሰው የለም ምንም ሙቀት ይሁን ቅዝቃዜ ብርድ ይሁን ሩቅ የሚሰማው ሰው የለም ሁሌ ትልቅ የህዝብ አደራ የተቀበለ ሰራተኛ ነው ያለው ሁሌ ብርሃን ነው የሚያየው ሁሌ እንዲህ አይነት ልማቶች ካለቁ በኋላ የተሻለ ኑሮ እየመጣ እንደሆነ ነው የሚያየው በዚህ ምክንያት የሚተጉ ሰራተኞች አሉና ሁሌ ህዝባችንን እናስባለን ታላቁ መሪያችን የተውልን ትልቅ አደራ እናስባለን ሁሌ በተለያዩ መድረኮች ምንገልጸዋለን በተለይ በትግል ውስጥ በትግሉ ወቅት ያለፉ ወገኖች ሁለት ድምጽ ይሰማሉ እንላለን አንደኛው ድምጽ ምን ነው እህቴ ወንድሜ ይሄንን ወቅት ብትኖርና ብትኖሪና ብታዩ የታገልሽለት የለፋሽበት ፍሬ አፍርቶ የቁጭት ድምጽ እንሰማለን ሌላው ደግሞ በሚቀርቡበት ጊዜ እንግዲህ እኔ ቀርቻለሁ ጽና ጽኚ የሚል ደግሞ መልእክት አለ ሁለቱን እንሰማለን ሁላችንም ለዚህ ነው አንዳንድ ጊዜ ሰዎች ይሄን ድምጽ ስለሚሰሙ ባህሪያቸው የተለዋወጠ ይመስለናል ደና ሆነው ይሄን ሲያስቡ የተለየ ይሆናሉ
gin yemiyatagan mohonunno hulle iyatagan indi lewt iyamettan libam honen indinhed aqim hononal ihen mastawal yasfelgal selezi bawaza fazaza yihone yihone adellem agarachin ust yihone yallo tilik waga maytemenlet yetim agar yalhone illahas cerrash utawred talfo no selezi ihenin biretim siqolemem ramat sihon mannim aysemaw miangaragich uneta ligetmen ndemichil naqawallen miangaragich mangadoch ahun asfalt hono lesh bilenbacho yihedin no aidellem selezi hulle malfal ይሄ ትውልድ ይሄን ነው መያዝ አለበት ይሄ ትውልድ የቅብብሎሽ ዘመን ነው የምንለውም ለዚህ ነው ሁሌም አንስተኛና ጥቃቅን አንቀሳቃሾች ይያል ያደረጀን ከማደረጀት አልፈን ሞዴል ያደረግን ይሄድን ያለ ነው የተሻለ ነገር ለማግኘት ነው ትልቁ ተከፍሎልናል መማር የትጅል አስተምር የትጅል ማር የሚል የሁላችንም የቤተሰቦቻችን ጥያቄ ነበር አሁን በየቀያችን በየቤታችን ነው ትምርት ቤት ያለው የተማረ ህዝብ ያለበት ሀገር እየፈጠርን ነው ለምን ትልቅ የቤት ስራ ስላለብን ይሄንን እንግዲህ የቤት ጉዳይ ማድረግ አለብን ይሄ ወደ ተለየ አስተሳሰብ የከተተን ደግሞ መጋቢት 24 ቀን 2003 ዓመተ ምህረት የዚህ ፕሮጀክት እውን መሆን ነው በታላቁ መሪያችን በአቶ መለስ ዜናዊ አማካኝነት መጋቢት 24 ቀን 2003 ዓመተ ምህረት እዛ ቦታ ላይ ነው እንግዲህ የመሰረት ድንጋይ በማስቀመጥ ለሁላችንም ትልቅ ስራ መጀመራችንን ለዓለም ህዝብም ይፋ ያደረጉት ከዛ ጊዜ ጀምሮ የመጣ ህዝብ ንቅናቄ ወደር የለውም ዛሬን እንድንደርስ አድርጎናል ይሄን ሁሌ ማሰብ ያስፈልጋል ስለዚህ እነኚህ የምታያቸው ስራዎች በሙሉ የዛው ጥቶች መሆኑን ለማረጋጋት ያስፈልጋል ትራንስሚሽን ላይኖች በደረጃው እየተገነቡ ነው ኃይል ማቅረቢያዎች እየተገነቡ ነው እንደምታዩት የመሰረት ድንጋዩ ሲቀመጥ የክቡር ታላቁ መሪያችንን ፎቶግራፍ ነው የምታዩት እዚህ ይታያል አይደል? አዎ የታላቁ መሪያችን ፎቶግራፍ ነው በዛን ወቅት ንግግር ሲያደርጉ ነው ቀደም ሲል ወንድም እንደገለጸው ይሄ ፕሮጀክት ለታችኞቹም ተፋሰስ አገሮች ለኢትዮጵያ ከሚሰጠው ጥቅም ባልተናነሰ ሁሉ ጥቅም የሚሰጥ መሆኑን አረጋግጠን ነው ለስነ ምህዳሩ በጎ መሆኑን አውቀን ነው ለኛ ማዋጭ መሆኑን አውቀን ነው ደስ ያገባ ነው ከዛ በኋላ ነው ወደ ውለታ ስምምነት ወደ ግንባታ ይገባ ነው ስለዚህ የታችኞች ተፋሰስ አገሮች ወንድሞቻችን እህቶቻችን ናቸው በብዙ ታሪክ የተቆራኘነን ቀደም ሲል በመድረክ እንደተገለጸው እንደ ህዝብም እንደ ዜጋም እንደ መንግስትም ሌሎችን እየጎዳን እኛን በልጽግ የሚል አመለካከትም ፖሊሲም የለንም ያልኩት በዛ ምክንያት ነው ይሄ እነሱን የሚጎዳ ቢሆን ኖሮ እኛም አንደግፈውም ነበር ስለዚህ ሁሌ ለምን ተባልን ደግሞ አስፈልግም በተለየ መድረክ በተለያዩ ሁኔታዎች ቢገለጽም ይሄን በመስራት ውጤታማ በመሆን ማሳየት ነው ሁሌ እናስረዳ ነው አሁን እያስረዳን እንሂድ እያዩት ሲሄዱ ደግሞ ይገነዘቡታል እንዲህ አመረን ስንታይ ተሰብስበን ስንታይ ከፐብሊክ ዲፕሎማሲ ባሻገር ለግንባታው ወደፊት መሄድም ትልቅ አቅም ነው ሲያዩንም ሌላ ትልቅ አቅም ነው አስተሳሰባችን ነው ትልቁ በዚህ 4 አመት 5 አመት የመጣ አስተሳሰብ የትም ሀገር አልሆነም ባባይ ወንዝ ላይ እነሱ 200 300 አመት ይሆናል ምናልባት ሲሰሩ የኖሩት ለኛ ግን እነኛ አመታት የተለየ አስተሳሰብ እንድንይዝ አስችሎናል ስለዚህ ትልቅ ዋጋ እንድንሰጠው በፕሮጀክቱ ላይ መጀመሩን ትልቅ ዋጋ እንድንሰጠው ባባይ ወንዝ ላይ ይሄን ትልቅ ስራ መጀመራችንን እንድንሰጥ ዋጋ እንድንሰጥ ያስፈልጋል ወንዙም ነበር ተራራውም ነበር አካባቢውም ነበር ቦታውም ነበር ለምን በአሁን ወቅት ሆነ ያው ቀደም ሲል የገለጽኩት ነው ወገኖች ይሄንን ቀን ያዩ ትልቅ ስራ ስለሰሩልን ነው ስለዚህ የሊደርሺፕ ጉዳይ ነው ያመራር ጉዳይ ነው አመራሩ ልዩነት አመጣል ማለት ነው ሁሉ ስለዚህ የለውጥ ሰራዊት እንሆን ምንባባለው ምንለውም ለዚህ ነው ስለዚህ ታላቁን የኢትዮጵያ ህዳሴ ግድብ ለኛ ብዙአችን ነው በርካታ ወገኖች እየመጡ ያዩታል እንደምታዩት ከጠቅላይ ሚኒስትራችን ከፕሬዝዳንታችን ሳይቀር ከፍተኛ የመንግስት ኃላፊዎች ይመጣሉ ክቡር ዶክተር ደብረጽዮን የኢትዮጵያ ኤሌክትሪክ ኃይል የቦርድ ሰብሳቢ ናቸው ፕሮጀክታችንም ቢያንስ ዘገየ ከተባለ በአንድ ወር ተኩል እዛ ፕሮጀክቱ ሳይት ላይ በመምጣት አይዟችሁ ይሉናል ምንድነው ምንደግፈው ይሉናል ስለዚህ በመንግስት ትልቅ ክትትል ያለበት ፕሮጀክት ነው በዚህ ጊዜ ውድ በሆነበት ሰዓት
አንድ የመንግስት አመራር በከፍተኛ ደረጃ ያለ ባንዶር ተኩል ባንዶር እየመጣ አይቶ አበረታቶ አመራር ሰጥቶ መሄድ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ዳይሬክተር ጀነራልም ጀነራል ክንፈም እንደዚሁ ለማሳየት ነው። በርካታ ዜጎች ፕሮጀክቱን ጎብኝተውታል። ወደ 225000 የሚደርስ በርካታ ህዝብ አይቶታል። ይሄ በፕሮጀክት ደረጃ በአለም የመጀመሪያው ነው የሚሆነው። ፕሮጀክቶች ሲያልቁ የቱሪስት መዳረሻ ከሆኑ በኋላ ነው በርካታ ሰዎች የሚጎበኙት። በእኛ ጊዜ በዚህ ፕሮጀክት ላይ ግን የተለየ ሁኔታ መኖሩን ማየት ያስፈልጋል። ይሄ አቅም ሆኖናል። ሚዲያ በርካታ ናቸው የጎበኙት። ከ400 በላይ የሚሆኑ ዓለም አቀፍ መገናኛ ብዙሃን አይተውታል። ጋዜጠኞች ሳይሆኑ የሚዲያ ተቋማት የህትመት፣ የራዲዮ፣ የቴሌቪዥን ምን ያህል በአለምም እንደተሰራጨ እንድናየው ነው። ከፍተኛ ዲፕሎማቶች በአለም ላይ ያሉ አገራት ዲፕሎማቶች መጥተው አድረው አይተውት ሄደዋል። ስለዚህ እየጨረስን ነው። ስለዚህ ይሄም እንደምታዩት በተለያዩ ጊዜያቶች የተከበረው የትግራይ ህዝብ የተከበረው የትግራይ ክልላዊ መንግስት ህዝብ ፕሮጀክቱ ድረስ በመምጣት ያው ያበረታቱናል። ይሄም የምታዩት አንድ ኢቨንት በቅርብ ጊዜ ቤት ያፈራውን ማርስቲ ቅመሱ በሚል ይዘውልን መጣው ነው። ከሚደረግልን በርካታ ዲስ የምንለው ነው 22500 ሜጋዋት አለ። በሁለተኛ ደረጃ ፓራጓይ እና ብራዚል ድንበር ላይ ባለው ወንዝ የተሰራ ኢታይፖ የሚባለው የኃይል ማመንጫ ጣቢያ ነው 14000 ሜጋዋት። እንዲህ ይያል 6400 ሜጋዋት። ይሄንን 6450 ሜጋዋት ብላችሁ አንብቡት። አገራችን እንግዲህ በአፍሪካ ትልቁ የኃይል ማመንጫ ጣቢያ፣ በአለም ደግሞ ወደ 8ኛ ደረጃ የሚደርስ ኃይል ማመንጫ ጣቢያ ይሆናል። ይሄ በአለማችን ያው ሁሌ እንደምንገልጸው በተለይ የተለየ የሚያደርገው በራሳችን አቅም እየገነባ ነው በመሆኑ ነው። ሁሉንም ራሳችን ሆነን እንዲህ ይያል ለአጎራባች ሀገሮቻችንም ተስፋ መሆናችንን የሚያሳይ ምስል ነው። ይሄ አጎራባች ሀገሮቻችን ከምንሰራው ስራ በተጨማሪ በአስተማማኝ ከምንገነባበት በአስተማማኝ መገንባት ስለምንችል ይሄንን ግንባታ ማጥናት ለማከናወን ማጥናት እንችላለን። በጥናቶቻችን መሰረት ዲዛይን መስራት እንችላለን። በዲዛይኖቻችን መሰረት ኃይል ማመንጫ ጣቢያዎቻችን መገንባት እንችላለን። የገነባናቸውን ኦፕሬት ማድረግ እንችላለን። ኦፕሬት ያደረግን ያለናቸውን ሪዘርቫራችን ደግሞ በፕሮፐርሊ ማኔጅ ማድረግ እንችላለን። ስለዚህ በዚህ ምክንያት አጎራባች ሀገሮቻችንም ጭምር እኛን ተመራጭ ሀገር በዚህ ባለን ተፈጥሮ ሀብት አንጻር ስራውን ከመስራት ከመቻላችን አንጻር ታፕ እንድናደርጋቸው ይፈልጋሉ። ይሄን ነው የሚያሳየው። ስለዚህ ከዚህ አልፈን ወደ ታች በኬንያ በኩል አድርገን ታንዛኒያ፣ ሳውዝ አፍሪካ፣ ዌስት አፍሪካ ለመሄድ ነው። እንዲሁም በሰሜኑ ሀገራችን አድርገን የካርቱም ከተማን አቋርጠን ካይሮ፣ የሜዲትራኒያን ባህር በማቋረጥ ወደ ላይ ጆርዳን፣ ሲሪያ እስከ ቱርክ ድረስ እንዲሁም ባሉ መስመሮች በሊቢያ፣ አልጄሪያ በማድረግ ወደ ሞሮኮ እያል ስፔን እስከ ሳውዝ ዩሮፕ ድረስ ለመድረስ እና ባንድ ወቅት ምንድነው የተባለው የኢትዮጵያ አየር መንገድ ብቻ አይደለም አውሮፓ የሚበረው የኤሌክትሪክ ኃይላችን ለዚህ ነው። ሁሌ እንግዲህ ብዙ የቤት ስራ አለንና ይሄንን የቤት ስራችንን ለመወጣት መትጋት አለብን። የቤት ስራችንን እንዳንሰራ ከትኩረት ውጭ የሚያደርጉንን ነገር መለየት አለብን የምንለው። በመጨረሻም እንግዲህ በታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ላይ ደግሞ በተለይ በሲቪል ኢንጂነሪንግ ስራ እና በኤሌክትሮሜካኒካል እና ሃይድሮሜካኒካል ስራው ትልልቅ የዓለም ክብረ ወሰኖችን ያስጨበጥን ያስያዝን መሆናችንን በመጨረሻ በማብሰር ነው ወይም በመግለጽ ነው እንትን የምላችሁ። የብረታ ብረትና ኢንጂነሪንግ ኮርፖሬሽን ያው በአገር አቅም ላይ እንዲህ አይነት ትልቅ ስራ ተሰጥቶ ሲገባ ስር ነቀል ነው። የነገዋን ሀገራችንን እንዴት ማየት እንዳለብን የሚያሳይ ትልቅ አጉሊ መነጽር የሆነ ድርጊት ነው። ስለዚህ በዚህ መሰረት ትልቅ አክብሮት የምንሰጠው ውሳኔ ነው። በአርማታ ሙሊቱ ደግሞ በተለይ ሮለር ኮምፓክትድ ኮንክሪት ላይ የምንለው ከጃንዋሪ 2015 እስከ ዲሴምበር 2015 አንድ አመት ማለት ነው
2 million zat aimatos distishi, hulat matosamanasost metricube bihona, armata bamumlat, baalem, dereja, ehen kabrosen, bagarachin, batalibatala, which a bad second dublay, madarak chilenal, yandamat malatno, behulat torat dagmoka, November, ska December, hulat shasram, stamatamas, nero panzamana kotata, malatno, subdismatosimintishi. Cubic meter yihone armata bemumlat yehulet tor recordim bagarachin no yallo yandor recordim 331000 276 cubic meter yihone armata bemumlat yandorum record endezihu no bagarachin lai no yallo yemecherashaw ye 24 sa'at yeminilaw endezihu 23200 cubic meter yihone armata bemumlat Yaharasat, Yandsat, I mean Yaharasat, Yandur, Yehulet Toratochina, Yandamat record, Betala Pete had the second delay, and the Mazagab, Tachilon. He Betale, Tamarioch, the Muranoch, the engineering reserve, the concrete technology lay, Tilik, Sraita Seram Honun, Yemasa Yeno, the China Gertezo in a better record, and what does Yemetau, Menehan. Kajammer Nawaikar, Yao Manning Madaragan the Betam Nagar, and Nisrano Yan Yasayan Leno, and the Jammer No, and Jerusalem Len, as Kamunich Aristotle's Dagmo, Project Two, Yabellet at the Kamba Misat and Srale, Yeta Serrano, Yamutaut, Amistishulat Matam Samegoat and Baron, Sidistishi Arat Matam Samegoat Madras, Menihans Ray Yeta Serram Honun. ያሳያል ለዚሁ ማረጋጋጫ ነው የሚሆነው እንግዲህ በመጨረሻ ከታላቁ ኢትዮጵያ ህዳሴ ግድብ ፕሮጀክት ሳይት ያሁላችሁም እየመጣችሁ አይታችሁናል እኔም ደግሞ የስራ ባልደረቦችን ወክዬ እዚህ በመካከላችሁ ተገኝቻለሁ የተሰማኝ ደስታ በጣም ከፍተኛ መሆኑን ለመግለጽ ነው Dasay, angur goroeka, baroeka, yiga barwe dasay. Kuzo jembiwa, akbae bedasay. Tule dende jeret, jeret, yete kababalo. Tule dende jeret, jeret, yete kababalo. Uchi tete sega, zare likwatno. Ho, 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 ho,
ለትውልድ የሚተር ስራን ሰርቶ ማለፍ ለትውልድ የሚተር ስራን ሰርቶ ማለፍ ህሊናን ይሰጣል ወደር ለሽረ ህሊናን ይሰጣል ወደር ለሽረ ህሊናን ይሰጣል ወደር ለሽረ ህሊናን ይሰጣል ወደር ለሽረ ይገባል ወዳሴ እንጉርጉሮይካ ሩይካ ይገባል ወዳሴ ጉዞን ጀምሯል አባይ በህዳሴ ትውልድ እንደ ጀረት ጀረት የተቀባበለው ትውልድ እንደ ጀረት ጀረት የተቀባበለው ውጪ ተሰጋስ ዛሬ ሊቋጭ ነው ተሰጋ ሃይ ባይ ለደኝ ነው ተባው ሚካ ሆ ሆ ሆ ወላ ባይ ለብራን ንካ ሆ ሆ ወላ ባይ ተባብረን ንስራ ሆ ሆ ወላ ባይ በሰላም በጋራ ሆ ወላ ባይ ጨለማው ሚካ ሆ ወላ ባይ ለብራን ንካ ሆ ወላ ባይ ተባብረን ንስራ ሆ ወላ ባይ በሰላም በጋራ ሆ ወላ ባይ ለኛ ብቻ ንለው እኩዬ ጋራ ነው ለኛ ብቻ ንለው እኩዬ ጋራ ነው ወትሮም ባህላችን ተካፍሎ መብላት ነው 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 ተካፍሎ መብላት ነው